ሰላም እንዴት ናችሁ የቻናል ውድ ቤተሰቦች የኩዊክቡክ አካውንቲንግ ሶፍትዌር ላይ ሁለት ቱቶሪያሎች ሰርቼ ለእናንተ አድርሻለሁ። ሁለተኛው ቱቶሪያል ላይ ቻርት ኦፍ አካውንት እንዴት ክሬት ማድረግ እንደምንችል እንዲሁም ቢጊኒንግ ባላንስ እንዴት ማስገባት እንደምንችል አይተናል። ቢጊኒንግ ባላንስ እናስገባ ግን ሰብሲዳይዝ መደረግ ያለባቸው አካውንቶች ቢጊኒንግ ባላንስ አልገባላቸው። ልክ እንደ ፒችትሪ ላይ ቢጊኒንግ ባላንስ እናስገባ ሁሉንም ነው የምናስገባው። እዚህ ጋር ግን ሰብሲዳይዝ የሚደረጉ አካውንቶች ቢጊኒንግ ባላንስ አይገባላቸውም። ስለዚህ በዛሬው ቪዲዮ የምናየው ሰብሲዳይዝ ከምናደርጋቸው አካውንቶች ውስጥ አንደኛው የአካውንት ሪሲቬብል ነው። ስለዚህ አካውንት ሪሲቬብልን ሰብሲዳይዝ አድርገን ፕላስ የአካውንት ሪሲቬብል ቢጊኒንግ ባላንስ አስገብተን እንትኑን ውጤቱን እናየዋለን ማለት ነው። ጀነራል ሌጀር ትራያል ባላንሳችን ላይ እንዴት እንደሚመጣ እናያለን። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ፣ እንዲሁም የዶል ምልክቷን በመብረት ቻናሉ ላይ የሚለቀቁ ሁሉም ቪዲዮዎች ይደርሱዎታል ማለት ነው። አሁን ቀጥታ ወደ ዛሬው ቱቶሪያል ነው የሚሄደው ማለት ነው። ለዚህ ቱቶሪያል አንድ ኤክሰርሳይዝ አዘጋጅቻለሁ። እቺን ኤክሰርሳይዝ ተጠቅመን የካስተመር ሌጀር እንዴት ሜንቴን እንደምናደርግ እናያለን። ወይም የካስተመር ኢንፎርሜሽን ዊዝ ባላንስ እንዴት የኩዊክቡክ አካውንቲንግ ሶፍትዌር ላይ እንዴት መመዝገብ እንደምንችል እናያለን ማለት ነው። ቀጥታ የት ነው የምንሄደው? እዚህ ጋር ካስተመርስ ላይ ካስተመር ሴንተር የሚል ነገር አለ። ካስተመር ሴንተር ላይ እንገባለን። ከዛ እዚህ ጋር እንደምታዩት ኒው ካስተመር የሚል አለ። ኒው ካስተመር እዚህ ጋር ክሊክ አደርጋለሁ። የካስተመር ኔም ይጠይቀኛል። የካስተመር ኔም ከበደ ተሰማ። ኦኬ። ከዛ እዚህ ጋር አድራሻውን ማስገባት እንችላለን። አድሬስ ሳሪስ። ከዛ ኦኬ እንለዋለን ማለት ነው። ኦኬ። ሁለተኛ ኒው ሁለተኛ ካስተመራችን ማን ነው? አስቴር በላይ። እዚህ ጋር አድራሻ ቦሌ። ኦኬ እንለዋለን። ኒው ሶስተኛ ማርታ በላይ ማርታ ጌታቸው። አድራሻ አብነት። ኦኬ። አሁን ሶስት ካስተመሮች ያስገብተናል ማለት ነው። ከዛ ምን ይቀረናል ማለት ቢጊኒንግ ባላንስ ይቀረናል። እዚህ ጋር ቢጊኒንግ ባላንስ ለማስገባት እዚህ ጋር ማየት እንችላለን። ባይ ዘ ወይ የፈጠርናቸውን ካስተመሮች ካስተመር ሴንት ጆብስ ላይ ሶስት ካስተመሮች ክሬት አድርገናል። አስቴር በላይ አልፋቤቲካል ኦርደር ስለሚያስቀምጠው ነው። ከበደ ተሰማና ማርታ ጌታቸው ሶስት ካስተመሮች ምን አድርገናል ማለት ነው የካስተመር ሌጀር ላይ አስገብተናል ማለት ነው። እዚህ ጋር ያለውን ቢጊኒንግ ባላንሳቸውን ለማስገባት ደግሞ እዚህ ጋር ተሰጥቶናል ቢጊኒንግ ባላንስ። እዚህ ጋር እንሄዳለን። ኒው ትራንዛክሽን እዚህ ጋር ኒው ትራንዛክሽን እና ኢንቮይስ እንለዋለን ማለት ነው። ኦኬ። የመረጥነው ማርታን ነው። እዚህ ጋር የማርታ ኢንፎርሜሽን ይሄኛው ነው። በ6/21 በኢንቮይስ ነምበር 0053/1200 ከባለፈው አመት የዞረ ማለት ነው። ስለዚህ ጋር ቀኑን አጅስት እናደርጋለን ማለት ነው። ቀኑ 6/20 እዚህ ጋር መጻፍ እንችላለን። 06 21 እዚህ ጋር 21 ኢንቮይስ ነምበር እዚህ ጋር ኢንቮይስ ነምበር 0053 ኦኬ። ከዛ የሚቀጥለው ምንድነው? ባላንስ ነው የምናስገባው።
ቢጊኒንግ ባላንሱን ለማስገባት እዚህ ጋር እንሄዳለን ማለት ወይም ኢንቮይሱን ለማስገባት እዚህ ጋር እንሄድና አድ እንለዋለን። ከዛ ሰርቪስ እንመርጥና እዚህ ጋር አይተም ኔም ወይም ነምበር የሚለው ላይ ኦፕኒንግ ባላንስ እዚህ ጋር ኢኔብል እንላታለን። ከዛ እዚህ ጋር ኤክስፔንስ አካውንት የሚለው ላይ ኦፕኒንግ ባላንስ ኢኩዊቲ እዚህ ጋር ኢንካም ላይም ኦፕኒንግ ባላንስ ስለሆነ ማለት ነው ኦፕኒንግ ባላንስ ኢኩዊቲ የሚለውን ምርጥና ኦኬ እንባለን ማለት ነው። ከዛ እዚህ ጋር አማውንቷን እናስገባለን ማለት ነው። አማውንቱ ስንት ነው? 1200 እዚህ ጋር ዋን ማድረግ እንችላለን። እዚህ ጋር ኦር ይሄን እናጥፋውና እዚህ ጋር 1200 እዚህ ጋር ዋን ኦር ይሄን ማጥፋት ይችላል። አማውንት 1200 ከዛ ምን እንለዋለን ማለት ነው። እዚህ ጋር ሴቭ ኤንድ ኒው እኔ ስለሆነ ከዛ የሚቀጥለው ይሄን ወደዚህ ልውሰደው። እዚህ ጋር ሽፍት ላድርግና የሚቀጥለው ካስተመር አስቴር እናስገባ። አስቴር እዚህ ጋር እንሄድና አስቴርን ሴሌክት እናደርጋለን። ኢንቮይስ ነምበር እዚህ ጋር 32 ዴት 6/25 ኦኬ። እዚህ ጋር አስቴር እዚህ ጋር ኦልሬዲ አይተም ኮድ የሚለውን ኦፕኒንግ ባላንስ የሚለውን ነው የምንመርጥ። ከዛ አማውንት እናስገባለን 300 እናስገባለን ማለት ነው። ከዛ ሴቭ ኤንድ ኒው። የሚቀጥለው ከበደ ተሰማ ኢንቮይስ ነምበር 1 ዴቱ በ15 ነው 15 እዚህ ጋር እንሄድና አይተም ኮድ ኦፕኒንግ ባላንስ እዚህ ጋር አማውንቱ 1200 ይሆናል ማለት ነው። 1500 then save እዚህ ጋር ሄደን ባላንሱን ማየት እንችላለን። አስቴር 300 ከበደ ተሰማ 1500 ማርታ ጌታቸው 1200 ወይም ሪፖርት ላይ ማየት ይቻላል። እዚህ ጋር እስቲ እንትን ባላንስ ሺት ላይ ማየት እንችላለን። ኦር ባላንስ ሺት ላይ ማየት እንችላለን ወይም እዚህ ጋር ኦኬ where is balance sheet ባላንስ ሺት ላይ እዚህ ጋር ስንሄድ አካውንት ሪሲቨብል 3000 ተቀምጦ እናያለን። እዚህ ጋር 3000 ነው። ስለዚህ ሳብሲዳይዝ ያደረግነው አማውንት እንትናችን ላይ ገብቷል ማለት ነው። ትራያል ባላንሳችን ወይም ባላንስ ሺት አካውንታችን ላይ ሬጂስተር ሆኗል ማለት ነው። እዚህ ጋር ዲቴይሉን ስናስገባ ካስተመር ሴንተር ላይ ቢጊኒንግ ባላንሱን አዛን ኢንቮይስ የተባለ ያው ከባለፈው አመት የዞረ ስለሆነ ዲቴይል ኢንፎርሜሽን መግባት ስላለበት ነው። ስለዚህ እዚህ ጋር ካስገባ ነው ቀጥታ ምን ይሆናል ማለት ነው ሳብሲዳይዝ የሆነው ዲቴይል ሌጀር ይቀመጣል። ዴን ጥቅሉ ደግሞ ጀነራል ሌጀር ላይ ይመጣል ማለት ነው። የዛሬው ቪዲዮ ይህን ይመስላል። ጊዜያችሁን ሰጣችሁኝ ስለተከታተላችሁ በጣም አመሰግናለሁ። ቪዲዮን ከወደዳችሁት ላይክ አድርጉት፣ እንዲሁም ለሌሎቹ ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።